እንዴት ናችሁ? ሰላም ነው? እኔ ሰላም ነኝ በጣም። ያው ገጠር ስላለው እስኪ የእኛን አካባቢ ላሳያችሁ ብዬ እና እንዴት ናችሁ? ያው እኔ ገጠር ነው ተወልጄ ያደግኩት፣ እምኖረውም አሁን ገጠር ነው ማለት ይቻላል። እና የእኛ ገጠር ምን ይመስላል፣ አካባቢው እንዴት ነው፣ መልክዓ ምድሩ የሚለውን ነገር እስኪ ላሳያችሁ በትንሹ። ይሄ በቃ ቤቱ አካባቢ እዚህ ሰፈር ነው ምናምን ነው። ትንሽ ድንጋማ ቦታ ምናምን ነው፣ ግን ጫካ ነው ደግሞ። ሰፈር ይህን ይመስላል። እዛ በሬ አለ። በጣም ነው ደስ የሚለው ገጠር በጣም። አሁን ደግሞ የት ልሂድ? ያው ግን ደስ አይልም። ጓደኞች እዚህ ብዙም ስለሌሉ ከተማ ስለሚሆን ገጠር ስመጣ በጣም ነው የሚደብረኝ። ምክንያቱም አብሮ የሚያጫውት ምናምን ከሌለ ጥሩ አይደለም። ይደበራል፣ ይደበራላችሁ፣ ይደብረኛል። ያው አንድ ሁለት ሶስት አራት አምስት ቀን ቆይቼ ከብት ጠብቄ ስራ ሰርቼ አጭጄ ተሸክሜ እሄዳለሁ ወደ ከተማ ማለት ነው። ከዚህ ካሉ ጓደኞች ደግሞ እዚህ እንጫወታለን። አሁን ግን ማንም የለም። በደንብ በክረምት በጣም አሪፍ ነው፣ ዝናቡ ሲመጣ ምናምን። በጣም ነው ደግሞ ደስ የሚለው በጣም። በዚህ ሰዓትም እንደዚህ ያምርበታል። ገጠር የተወለዳችሁ ያደጋችሁ በደንብ ትዝታ እንደሚሰማችሁ ተስፋ አደርጋለሁ። ይህ ምን ይባላል? ዝግጣ አይደለም። እንደምታዩት ከብዙ ወጥቶ ይሄን ይመስላል። በጣም ነው ደስ የሚለው መልክዓ ምድሩ። ያ ከፍተኛ ቦታ አለ፣ ዝቅተኛ ቦታ አለ። እንዴት አያችሁት? ይህን አካባቢያችን ማለት እንግዲህ እኛ ተወልደን ያደግንበት አሁን የምንኖርበት
ወደፊትም ወደዚሁ የምንኖርበት ይህ ነው። እንደምታዩት በጣም ነው ደስ የሚለው። የምር እኔ በጣም ነው ደስ ያለኝ። ሰደኝ እንዳትሉ ግን እሺ። የት ነው ለምትሉ ምናልባት ማለታችሁ ስለሚቀር ያው ደግሞ ይህን ይመስላል። እንግዲህ እኛ አካባቢ ከብዙ በጥቂቱ በጣም ደስ የሚል ጥሩ መልክዓ ምድር ነው። ይሄ ጭቃማ ቦታ ወደ ታች እንደምታዩት በጣም አሪፍ ነው። ድንጋይ የለም ወደ ታች እንደምታዩት ምንም የለም። ወደዚህ ከፍ ስትወር ደግሞ ወደ ቤቱ ወደ እያንዳንዳችን ቤት ሲመጣ ደግሞ እንደዚህ ደግሞ ድንጋማ ቦታ ነው። ስለዚህ ለክረምት ይሄ ጭቃ ምናምን እንትን አይደለም፣ ለክረምት ይመቻል ድንጋማ ቦታ። እዛ በጋ ደግሞ ቆንጆ ነው። ደግሞ ወደ ታች ወደ ዋልከው ንፋሱ ምናምን ሁሉ አሪፍ ነው እና ይህን ይመስላል አካባቢያችን።